በኢትዮጵያ አጣጠር 928 ዓ ም በእንግሊዝና በኢጣሊያ መንግሥት መካከል ሆይ ፓክት ተፈረመ ስምምነቱ ሚስጢራዊና የእንግሊዝ ፓርላማ ጭምር የሚያውቀው አልነበረም ፈራሚዎቹ የወቅቱ የፈረንሳይ ጠቅላይ ሚኒስቴር ላቫል ና የእንግሊዙ የውጭ ጉዳይ ሚኒስቴር ሰር ሳሙኤል ሆሬ ነበሩ ይህ ስምምነት ተግባራዊ የሚደረግ ከሆነ በርካታ ኢትዮጵያ መሬቶችን ለኢጣሊያ መንግሥት ይሰጣል ኢትዮጵያ ይህንን ስምምነት ባትቀበል ደግሞ ፈረንሳይና እንግሊዝ ሲያስገነዝብ በማናቸውም ወደ በኩል ምንም አይነት እርዳታ እንዳይደርሳት የሚል የሚስጢር ስምምነት አካቷል ብዙም ሳይቆይ የስምምነቱን ይዘት የሚገልጽ ማስጠንቀቅ የሚመስል ደብዳቤ ለወቅቱ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለስላሴ ወደ አዲስ አበባ ተላከ በወቅቱ በፓሪስ የኢትዮጵያ ጉዳይ ፈጻሚ በመሆን ያገለግሉ የነበሩት ወጣቱ ኢትዮጵያዊ ዲፕሎማት ለፈረንሳይ ራዲካል ጋዜጣ ዳይሬክተር ለነበረችው ለማዳም ታቡስ የስምምነቱን ይዘት ከበቂ ማስረጃ ጋር ላኩላ ማዳም ታቡድ ስም ጉዳዩን ለወራሪ ሽልማት በሚል ርዕስ ስምምነቱ በራዲዮና በጋዜጣ ላይ ይፋ አደረገችው በዚህ ዜና ምክንያት በእንግሊዝ ፓርላማ ውስጥ ቀውስ ተፈጠረ ፓርላማው የወቅቱ የእንግሊዝ የውጭ ጉዳይ ሚኒስቴር የነበሩትን ሰር ሳሙኤል ሆሬ በጉዳዩ ላይ ማብራሪያ እንዲሰጡ አስጠራቸው ውጭ ጉዳይ ሚኒስትሩ በወቅቱ ይህንን ስምምነት የፈረም የፈረምነው ኢትዮጵያን ከብተና ለመታደግ ነው የሚል ነበር ሁኔታው ያልተወጠለት ፓርላማው ስምምነቱ ከኔ ውቅና ውጭ የተፈጸመና የኢትዮጵያን ለዋላዊነት የሚጥስ ነው በሚል ሻረው ሰር ሳሙኤል ሆሬ በደረሰባቸው ከፍተኛ ጉዘትና ዲፕሎማሲያዊ ክስረት ስልጣናቸውን በገዛ ፈቃዳቸው ለቀቁ የዚህ ዲፕሎማሲ ተጋድሎ ፊት አውራሪ ኋላ ላይ በጀኔቭ የኢትዮጵያ ሉካ ዋና ጸሐፊ በፓሪስ የኢትዮጵያ ኤምባሲ ፕሬስ አታሼ በፓሪስ የኢትዮጵያ ኤምባሲ ዋና ጸሐፊ በ937 ተባበሩት መንግስታት ጉባኤ ኢትዮጵያን ወክለው የፈረሙ በ936 ዓ ም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የጉባኤው ምክትል ፕሬዝዳንት ሆነው ተመርጠው ጉባኤውን ለመምራት የቻሉና የኢትዮጵያ ገንዘብ ተቋማት ከእንግሊዛውያን ተጽዕኖ ነጻ እንዲወጡ ያደረጉ ድንቅ የኢትዮጵያ ልጅ ነበሩ ስመ ጥሩ ኢትዮጵያዊ ዲፕሎማት አክሊሉ ሀብትወልድ የአክሊሉ ሀብትወልድ የትውልድ ቀንን በተመለከተ የተለያዩ ሀሳቦች ይሰነዘራሉ አንዳንዶች መጋቢት አራት ነው ሲሉ ሌሎች ደግሞ ዛሬ መጋቢት አምስት እንደሆነ ያስቀምጣሉ ያም ሆነ ይህ ግን እኚህ ታላቅ ዲፕሎማት ከሁለቱ ቀናት በአንዱ በመጋቢት ወርሺ 904 ዓ ም በቀድሞ አጠራር በሸዋ ጠቅላይ ግዛት በአዳ ወረዳ ተወለዱ የመጀመሪያ ደረጃ ትምህርታቸውን በአዲስ አበባ ከተማ በዳግማዊ ምንሊክ የመጀመሪያ ደረጃ ትምህርት ቤት የተከታተሉ ሲሆን የሁለተኛ ደረጃ ትምህርታቸውን በግብጿ መዲና ካይሮ ውስጥ ተከታትለዋል በኋላም ለከፍተኛ ትምህርት ወደ ፈረንሳይ ፓሪስ ከተማ አቅንተው በህግና በኢኮኖሚክስ የመጀመሪያ ዲግሪያቸውን በፖለቲካል ሳይንስ ደግሞ ዲፕሎማቸውን አግኝተዋል አክሊሉ ሀብትወልድ ሀገራቸውን ከልብ ይወዱ ነበርና በ19 ዓመት ዕድሜያቸው ጀምሮ በተማሪነታቸው ዘመን ለኢትዮጵያ ይሟገቱ እንደነበር ይነገራል በ928 ዓ ም ጣሊያ ኢትዮጵያን በይፋ ስትወር ፈረንሳይ ከኢትዮጵያ ጎን እንድትቆም ብዙ ደክመዋል በጄኔቫም በተለያዩ መድረኮች ላይ በመገኘት ፋሽስት ኢጣሊያ በኢትዮጵያ ላይ የምትፈጽመውን ግፍ አጋልጠዋል እንግሊዝና አሜሪካም ከኢትዮጵያ ጎን እንዲሆኑ ወትውተዋል አክሊሉ ሀብትወልድ በዚህ ረፍት የለሽ ዲፕሎማሲያዊ ዘመቻን በሚያደርጉበት ወቅት ባለቤታቸው ማዳም ኮሌት ከጎናቸው ነበሩ ማዳም ኮሌት ከባለቤታቸው ጋር በመሆን ኖቪሊዲ ኢትዮጵያ የተሰኘ ቡድን በማቋቋም ኢጣሊያ ኢትዮጵያ ውስጥ ፈጽሞ የነበረውን የ የጦር ወንጀል ለፈረንሳውያንና በፈረንሳይ ይኖሩ ለነበሩ የውጭ አገር ዲፕሎማቶች ለማሳወቅ ብዙ የደከሙ ታላቅ ሰው ነበሩ በፓሪስ የነበረው የኢትዮጵያ ኤምባሲ በወረራው ዘመን ከበጀት እጥረት ጋር በተያያዘ ሊዘጋ ሲል ከባለቤታቸው አክሊሉ ወልድ ጋር በመሆን በፓሪስ የሚገኘው የኢትዮጵያ ኤምባሲ እንዳይዘጋ ከኢትዮጵያ ወዳጆች ገንዘብ በማሰባሰብ ኤምባሲውን ከመዘጋት የታደጉ ታላቅ የሀገር ባለውለታ እናት ነበሩ አክሊሉ ከነጻነት በኋላ ሀገራቸው በመደበቻ ባላቸው ቦታዎች ሁሉ ስራቸውን በብቃት የተወጡ ዲፕሎማት ነበሩ የአፍሪካ አንድነት ድርጅትን በማቋቋሙ ሂደት የእሳቸው የአመራር ብቃትና ርቁ አስተዋይነት ታሪክ የሚዘነገው አይደለም በ953 ግርማዊ ቀዳማዊ ኃይለ አክሊሉ ሀብተወልድን ጠቅላይ ሚኒስትር አድርገው ሾሟቸው አክሊሉ ሀብተወልድ በተሾሙ በሶስተኛው ቀን ይህንን ታሪካዊ ንግግር ለፓርላማው አድርገው ነበር ሳምንት በፊት ግርማዊ ንጉሰ ነገስት ለህዝባቸው ባሰሙት ንግግር ባወጁት መሰረት ጠቅላይ ሚኒስትሩ በግርማዊ ጃንሆይ ከተሾመ በኋላ የስራ ጓደኞቹን መርጦና ለግርማዊ ንጉሠ ነገሥት አቅርቦ በማሾም የጋራ ኃላፊነትን ይዞ የመስራት ዘዴ በአሁኑ ጊዜ በይበልጥ በተሟላ ኳሆን እንዲሠራበት መደረጉ በየጊዜው እና በየደረጃው ታስቦና ታቅደው ከተደረጉት የመሻሻል እርምጃዎች አንዱ ነው አኪሉ ሀብት ወልድ በስልጣን ዘመናቸው በርካታ ስራዎችን ሰርተዋል የሚኒስትሮችን ስልጣንና ተግባር መብትና ግዴታ በዋጅ እንዲወጣ አስደርገዋል የመንግስት ሰራተኛ የጡረት ሊወጣ የቻለውም በሳቸው ያለሰለሰ ጥረት ነው የመጀመሪያው የአምስት ዓመት ፕላን የተዘጋጀውም በሳቸው ከፍተኛ ጥረት እንደሆነ ይነገራል የካቲት 1966 ተማሪዎችና ሌሎች የህብረተሰብ ክፍሎች በወቅቱ በነበረው መንግስት ላይ ተቃውሟቸውን አጠናክረው የቀጠሉበት ዘመን ነበር ሁኔታው የተባባሰ ሲመጣ የመፍትሄው አካል ለመሆን የጠቅላይ ሚኒስቴር አክሉ ሀብትወልድ ካቢኔ የካቲት 19 ቀን 966 ዓ ም ስራውን ለመልቀቅ ንጉሱን በደብዳቤ ጠየቀ ንጉሰ ነገስቱ መልቀቂያውን ተቀብለው ልጅ እንዳልካቸው መኮንንን ጠቅላይ ሚኒስቴር አድርገው ሾሙ አክሊሉ ሀብት ወልድና ካቢኔያቸው ከስልጣን በወረዱ በሁለተኛው ወር ማለትም በሚያዝያ ወር 966 ዓ በአዲሱ ጠቅላይ ሚኒስቴርነት ጠያቂነት በንጉሠ ነገሥቱ ይሁንታ አክሊሉ ሀብት ወልድና አንዳንድ የቀድሞ የካቢኔ አባላት በቁጥጥር ስር ውረው አራተኛ ክፍለ ጦር ውስጥ አሰሩ ከተወሰኑ ቀናት እስር በኋላ የተፈቱ ሲሆን ደርግ ስልጣን ላይ ሲወጣ አክሊሉ በድጋሚ ተይዘው በቤተ መንግሥት አሰሩ አክሊሉ ሀብት ወልድ በወቅቱ በደርግ ተቋቁሞ በነበረው መርማሪ ኮሚሽን ፊት ሲቀርቡ ሞትን ተጋፍጠው በድፍረት ያመኑበትን ሁሉ ተናግረዋል ከጠመንጃ ኃይል ይልቅ የብዕር ኃይል ያሸንፋል ብለው የሚያምኑ ታላቁ ዲፕሎማት አክሊሉ ሀብትወልድ ህዳር 14 ቀን 967 ዓ ምት ወደ ከርቸሌ ተወስደው በግፍ ተረሸኑ አክሊሉ ወልድ ህይወታቸው ቢያልፍም በህይወት ዘመናቸው ለሀገራቸው ኢትዮጵያ በሰራቸው የዲፕሎማሲ ስራዎች ሁሌም ሲታወሱ ይኖራሉ et qu'il y a quelques jours seulement.